የኢትዮጵያ ልማት ባንክ 6.4 ቢሊዮን ብር ማትረፉን አስታወቀ። የልማት ባንኩ በ2015 በጀት ዓመት የሀገሪቱን ፈጣንና ተከታታይ እድገት ለማስቀጠል የሚያስችሉ በርካታ ፕሮጀክቶችን ድጋፍ ማድረጉን ገልጿል። ባንኩ የገበያ ክፍተቶችን ለመሙላት የተለያዩ ማበረታቻዎችን በመስጠት ኢንቨስትመንትን ለመሳብ መቻሉንም ገልጿል። ባንኩ እስከ 20 ዓመት ድረስ ብድር ይሰጣል። ነገር ግን የሚያስከፍለው ወለድ ዛሬ ባለንበት 11.5% ብቻ ነው የሚያስከፍለው። ይሄ በሁለት ዓመት በአንድ ዓመት ለሚበደሩ ከንግድ ባንኮች ለሚበደሩ ተበዳሪዎች 16-17-20% የሚከፈልበትን ጋር አስተናጻጽሩት በጣም ዝቅተኛ ወለድ ነው። ሁለተኛ የዋስትና ጥያቄን ባንኩ አስቀርቷል። ምንድነው የሚያደርገው? ራሱ ፕሮጀክቱን ዋስትና አድርጎ በመያዝ ነው ብድሩን የሚሰጠው። ስለዚህ ባለሀብቶች የዋስትና ችግር ያለባቸው ወደ ኢንቨስትመንት እንዳይመጡ የሚያደርገውን እንቅፋት ይፈታል ማለት ነው። ስለዚህ ቦታዎችን ገንዘቦች በማሰባሰብ ነው በቂ ሀብት እንዲኖርና ለአንድ ፕሮጀክት አስፈላጊ የሆነውን ያህል ሀብት ማፍሰስ የሚያስችልበትን አቅም መፍጠር ነው። ይሄ ባንኩ ዛሬ እንደምታውቁት እስከ 8 ቢሊዮን ድረስ ለአንድ ፕሮጀክት ፋይናንስ የማድረግ አቅም ፈጥሯል። ባንኩ ከዚህ ቀደም ከነበረበት ዝቅተኛ እድገት ወጥቶ በ16% እድገት ላይ እንደሚገኝ የተገለጸ ሲሆን በዚህም ከ6 ቢሊዮን ብር በላይ ትርፍ ማስመዝገቡን የባንኩ ፕሬዚደንት ዶክተር ዮሐንስ አያሌው ገልጸዋል። ተብላሽ ብድሩን በመቀነስ ያሉትን ፕሮጀክቶች ደግሞ ጤናማ በማድረግ በማስተካከል በማገዝ ጭምር የተለያዩ ስልቶችን ባንኩ አዳዲስ ስልቶችን ጭምር እየተከተለ በማድረጉ በ2013 እንደምታውቁት 4.2 ቢሊዮን አትርፎ ነበር ከታክስ በፊት። በ2014 ወደ 3.9 ቢሊዮን አትርፏል። ዘንድሮ 6.4 ቢሊዮን አትርፏል። ስለዚህ ትርፉ በከፍተኛ ሁኔታ አድጓል ዘንድሮ ማለት ነው። በአጠቃላይ ካፒታላችን ደግሞ 38 ቢሊዮን አሁን ያለን ካፒታል፣ ከዛ እያንዳንዷ ካፒታል ውስጥ 16% አንዷ ብር 16% አትርፋለች። ይሄ ሪተርን ኦን ካፒታል የሚባለው ማለት ስለዚህ 16% ሆኗል ማለት ነው። ከኔጌቲቭ 34% ወጥቶ ወደ 16% ተቀይሯል።